ጤና ይስጥልኝ እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤናን እመኝላችኋለሁ። ዛሬም ፈጣንና ቆንጆ ቀላል የሆነ ፓስታ እንሰራለን። በጣም በልዩ አሰራር ነው የምንሰራው። በራሱ መረቅ ልዩ አድርገን እንሰራዋለን። ከፓስታው በፊት ግን አዲሱን ቻናሌን ላልተዋወቃችሁ ሰዎች ሜላትኛ የተባለ አዲስ ቻናል ጀምሬያለሁ። በዚህ ቻናል ላይ የቤት ጽዳት፣ ቤት ዲኮር ማድረግ እንዲሁም ቀለል ያሉ የኑሮ ዘዴዎችን አብረን እንካፈላለን። ጥሩም ልምድ ታገኙበታላችሁ። የተለያዩ የእቃዎችን አምጥተን ይሰራሉ አይሰራም ሪቪው እናደርጋለን። ለማንኛውም ሰብስክራይብ አድርጉና አዳዲስ ቪዲዮዎችን አብረን እንሰራለን። ወደ ፓስታችን ስንሄድ እንዳልኳችሁ በጣም ልዩ ፓስታ አሰራር ነው። በእርግጠኝነት ጣሊያኖችን ሁላ በጣም ሳያስጎመጅ ይቀራል ብዬ አላስብም። በጣም ልዩ ነው። በራሱ መረቅ ቆንጆ አድርገን ነው የምንሰራው። በእርግጠኝነት ከቅርጫ ከበጉ እንዲሁም ከዶሮ የተረፈ ስጋ በእርግጠኝነት አሁን ይኖረናል በየፍሪዘራችንም በፍሪጃችንም ውስጥ። ስለዚህ እሱን እንጠቀመዋለን። ለዛሬ እኔ የበሬ ስጋ ነው ዛሬ የተጠቀምኩት። እንዳልኳችሁ የዶሮም የበግም መሆን ይችላል፣ መቀያየር እንችላለን ለዚህ ሬሲፒ ማለት ነው። በተረፈ ያልኩት ለዛ ነው። በተረፈን ስጋ ቆንጆ አድርገን ፓስታ መስራት እንችላለን። ግዴታ ደግሞ ፓስታ መሆን የለበትም፣ መኮሮኒ መሆን ይችላል። ለማንኛውም መጀመሪያ እዚህ ጋር እንደምታዩት እንቀመመዋለን። ቁንዶ በርበሬ፣ ትንሽ ኮረሪማ፣ የነጭ ሽንኩርት ፓውደር፣ የመጥበሻ ቅጠል ፓውደር እንዲሁም ትንሽ ጨው። በጣም ብዙ አናደርግም፣ በኋላ ላይ ስለምንጨምርበት ጨው አሁን ላይ ትንሽ አድርገን እንጨምረውና ቅመሞቹን ጣዕሙን እንዲያገኝልን ያህል ነው። ከዛ ዘይት እናደርግበታለን። ቀላል አሰራር ነው፣ ግን ደግሞ የተወሰኑ እንትኖችን እንከተልና እንሰራዋለን። ከዚህ በፊት እንደዚህ አይነት የጥብስ አሰራር አሳይቻችሁ በጣም ብዙዎቻችሁ ወዳችሁታል። ቤተሰቦቻችሁም እንደወደዳችሁት ነግራችሁኛል። ታዲያ ዛሬ እሱን ትንሽ ቀየር እናደርገውና ወደ ፓስታ እንቀይረዋለን። ዘይት እናደርጋለን መጥበሻችን ላይ። እኔ በኢንስታንት ፖት ነው እየተጠቀምኩ ያለሁት። ኢንስታንት ፖት ያላችሁ ሰዎች አብራችሁን እየተከተላችሁ ልትሰሩ ትችላላችሁ፣ ግን ግዴታ አይደለም። በመጥበሻም በኦቨንም ልንሰራው እንችላለን ማለት ነው። ቅድም የቀመምናቸውን ስጋዎቻችንን ወደ ኢንስታንት ፖታችን ወይ ወደ መጥበሻችን እናደርጋለን። ዘይቱ ጋል ሲልልን ቅመሙ ምኑ አብሮ ስላለ ስጋችን ላይ በጣም ደስ የሚል ጣዕም ነው የሚሰጥልን። የስጋ አቆራረጣችሁ እንደምትፈልጉት ግን በጣም ባያንስ ጥሩ ነው ለአጠባበስ እንዲመቻችሁ። በጣም ትልቅም ደግሞ ከሆነ ሰዓት ይፈጅባችኋል። ስለዚህ መካከለኛ በምታዩት መጠን እኔ እንዳዘጋጀሁት ቢሆን ቆንጆ ነው ብዬ አስባለሁ። ስለዚህ በሁለቱም በኩል እያገላበጥን ለተወሰነ ደቂቃ መጠበስ ይኖርበታል፣ ሌላውን ስራ ከመጀመራችን በፊት ማለት ነው። ይሄንን ስቴፕ ስናደርግ ቆንጆ ሆኖ በኋላ ላይ ፍርፍር ያለ ስጋ ማግኘት እንችላለን ማለት ነው። ያው እንደምታዩት እኔ ለተወሰነ ደቂቃ እያገላበጥኩኝ ጠብሼዋለሁኝ። በኢንስታንት ፖት የምትጠቀሙ ሰዎች በጣም ጥንቃቄ ልታረጉ ይገባል። በጣም በኋላ ላይ በደንብ አስረዳችኋለሁኝ። ከዚህ ይሄንን ኢንስታንት ፖት ካሳየሁኝ በኋላ የደረሰኝ መልእክት ስላለ ነው ነግራችኋለሁ። ለማንኛውም ምሰራውና ማወራው ግራ እየገባን ነው ስላላችሁኝ ምሰራውን ላስረዳችሁ ብዬ ነው። እዚህ ጋር አሁን ስጋችን ተጠብሶ ጨርሷል፣ አውጥቼዋለሁኝ። እንደምታዩት ቢያንስ ለ10 ደቂቃ አካባቢ ጠብሼዋለሁኝ። ኢንስታንት ፖት በጣም ኃይለኛ ነውና ሙቀቱ ጥንቃቄ ያስፈልጋል ስታደርጉት። እንደዚህ ከስር በጣም የተጣበቀ ከሆነ የእናንተ እንትኖቹ የስጋ መረቆቹ ትንሽዬ የቀይ ወይን ብታረጉበት ያላቅቅላችኋል። ያው ቀይ ወይን የማትጠቀሙ ደግሞ ከሆነ ቀዝቀዝ ሲል ውሃ አድርጋችሁ በሱ ማላቀቅ ትችላላችሁ። እኔ ብዙም ስላልያዘ ነው መረቁንም ጣዕሙንም ስለምፈልገው ወዲያው ቀይ ሽንኩርት ጨመርኩበት። እንዳያችሁት ስጋውን አውጥቼዋለሁ። ከዛ ካሮትና ነጭ ሽንኩርት ነው የጨመርኩት። በደንብ ደቆ የተከተፈ ካሮት እንዲሁም ደቆ የተከተፈ ነጭ ሽንኩርት፣ ዝንጅብል ካላችሁ ብትጨምሩበት ቆንጆ ይሆናል። ካሮቱን ከፈለጋችሁ በፉድ ፕሮሰሰር አንድ ጊዜ በሎ ስፒድ ብትፈጩት ትችላላችሁ። እዚህ ጋር ቢያንስ ወደ 3 ቲማቲም መካከለኛውን የተጠቀምኩት። እናንተም የቤት ውስጥ ፍሬሽ ካላችሁ እሱን፣ ከሌለ ደግሞ የተገዛውን መጠቀም ይቻላል።
የቲማቲም ፔስቱ ያለኝ አልመሰለኝም ነበር እውነት ለመናገር እንጂ ብትጠቀሙ ፔስቱን ቆንጆ መልክ ይሰጥላችኋል። እኔ ይሄንን ፓስታ ሰርቼ ስጨርስ ነው እንዳለኝ ያወቅኩት እና እናንተ ቲማቲም ፔስት ብትጠቀሙ ቆንጆ ነው። ትንሽ መጥበሻ ቅጠል ሳቁላላ የጨመርኩት ነበር፣ እሱን አወጣዋለሁኝ። ከግንዱ ተላቆ የሚያስጠላ እንዳይሆን ነው ያወጣሁት። እዚህ ጋር አሁን የጨመርኩት ቀይ ወይን ነው። ቀይ ወይን ጨምሬ ትንሽ ከካሮቱ ጋር ጠበስኩትኝ። መልሼ ስጋዎቹን ጨምራለሁኝ፣ ቅድም የጠበስናቸውን ስጋዎች። ቀይ ወይን መጠቀም የማትፈልጉ ወይም የማትችሉ ሰዎች በአትክልት መረቅ፣ በዶሮ ወይ በበሬ መረቅ መተካት ይቻላል። መረቁንም ከሌላችሁ በውሃ ብቻ መስራት ይቻላል፣ ምንም ችግር የለውም። ከዛ እንዳያችሁት ስጋችንን መልሰን እንጨምራለን። ካሮታችን፣ ሽንኩርታችን በደንብ በስጋው በጠበስንበት መረቅ በደንብ ተጠብሶልናል። አሁን እዚህ ጋር እንደምታዩት እንዘጋዋለን። ከዛ እዚህ ጋር ቬንቲንግ እና ሲሊንግ የሚል ኦፕሽን አለው ኢንስታንት ፖት። ወደ ሲሊንግ እናደርገዋለን። ሲሊንግ ማለት ያው ዘጋ ነው ማለት ነው፣ እንፋሎቱ እንዳይወጣ። ከፈለጋችሁ ሚት ኦፕሽን ላይ፣ ከፈለጋችሁ ፕሬሸር ኩክ ኦፕሽን ላይ ታደርጉትና ከፈለጋችሁ 1 ሰዓትን መሙላት ይቻላል። እኔ 50 ደቂቃ ነበር የሞላሁት፣ ግን መልሼ ቢያንስ ወደ 30 ደቂቃ ጨምሬበታለሁ። 1 ሰዓት ተኩል አካባቢ ነው የፈጀብኝ። እንደዚህ ጋር እንደምታዩት ማስተንፈስ ይኖርብናል። ወደ ቬንቲንግ ላይ አድርገ ነው ማለት ነው፣ እንፋሎቱን ሲጨርስ ማለት ነው። ያንን ሰዓት በተቻለ መጠን ጥንቃቄ ልታደርጉ ይገባል። እኔ እንደምታዩት በፎጣ አፍኘዋለሁኝ። እጃችሁ እንዳያቃጥላችሁ፣ ደረታችሁ እንዳያቃጥላችሁ። እንዳልኩት ቅድም መልእክት ደርሶኝ ነው። በጣም ጥንቃቄ ይፈልጋል። አንድ ማቃት ልጅ ደረቷ ሁላ እንደተቃጠለ በፎቶ ነው ማስረጃ የላከችልኝ እና በእርግጥ እኔ ካሳየሁኝ በኋላ አይደለም የገዛችሁ፣ ከዛ በፊት ነው የገዛችሁ እና ይሄንን ነገር ስትከፍተው እምቢ ሲላት ስትታገለው እንፋሎት ወጥቶ ላይዋ ላይ እንትን እንዳለባት አይቻለሁ። በጣም ነው ያዘንኩት። እባካችሁ እናንተም ተጠንቀቁ። እንፋሎቱ በጣም የታመቀ ኃይል ያለው ነገር ስለሆነ ጉዳት ሊያደርስባችሁ ይችላል። ስጋውን ከመረቁ እንደዚህ ላይ እናወጣዋለን። እንዳያችሁት በደንብ በስሏል። መረቁንም ለብቻው አደረግኩት፣ ምክንያቱም ለፓስታችን ስለሚበዛብን ማለት ነው። ከዛ ያው እንደምታዩት ስጋችንን ሽሬድ ማድረግ ነው። በጣም ቆንጆ፣ እንዴት እንደሚጣፍጥ ልነግራችሁ አልችልም። ወይን መጠቀም የምችሉ ሰዎች ወይን ብትጠቀሙ ቆንጆ ነው ብዬ ነው የማስበው። ምክንያቱም ጣዕሙ በጣም የተለየ ነው የሚያደርገው ወይኑን። ግን ካልፈለጋችሁና ለልጆችም አብራችሁ ለልጆች የምትሰሩ ከሆነ ወይኑን ትተውታላችሁ። ከዛ እንደዚህ ስጋችንን ሽሬድ እናደርጋለን። መረቃችንን እንዳያችሁት ለይተን አውጥተናል። ምክንያቱም ያው እኔ ዛሬ ለምፈልገው የፓስታ መጠን ስለሚበዛብኝ ማለት ነው። መረቁን ግን ለብዙ ነገር መጠቀም ትችላላችሁ። ለሾርባ፣ አረ ለብዙ ነገር መጠቀም ትችላላችሁ። ስለዚህ በእቃ እናደርገውና ፍሪጃችን ውስጥ እናደርገዋለን። የስጋ መረቅ በጣም ልዩ ነው። ስለዚህ አንጥለውም። ሽንኩርቱና ውሃውን እንደዚህ በማጥለያ አጥልየዋለሁኝ። ከዛ የምፈልገውን ያህል መረቅ አምጥቼ እጨምርበታለሁ ማለት ነው። የቀረውን ፍሪጅ እንከተዋለን። ሽንኩርቱን ለብቻ መረቁን ለብቻ ያደረኩት ውሃውን ማስቀረት ስለፈለኩ ነው። ከዛ እንደምታዩት ፓስታችንን እናደርጋለን። በራሱ በመረቁ ነው የምንቀቅለው። ምንም አይነት ውሃ አንጨምርበትም። የራሱ መረቅ ራሱ እንዲህ እንደሚጣፍጥ ልነግራችሁ አልችልም። ስለዚህ ፓስታችን እንደ ታሸገበት ደቂቃ አይተን 5ም 10ም እንደ ፓስታው አይነት ወፍራም ቀጭን አለ። እኔ በጣም ቀጫጭኖቹን ነው የምጠቀመው። እሱ ነው ለዛሬ ቀቀልኩት። ቢያንስ ወደ 5 ደቂቃ አካባቢ ነው የሚፈልገው። ከዛ ቅድሜ ሽሬድ ያደረግናቸውን ያለያየናቸውን ስጋዎች አምጥተን ወደ ፓስታችን እንጨምራለን። ኢንስታንት ፖት የማትጠቀሙ ሰዎች ማድረግ የምችሉት መጀመሪያ ስጋውን ትጠብሱታላችሁ። በፎይል ጥቅልል አድርጋችሁ ኦቨን ውስጥ ከታችሁ ከዛ ሽሬድ ያደረጋችሁትን አምጥታችሁ ከስጓችሁ ጋር ማቀላቀል ነው። እንደዛ አድርጋችሁ መጠቀም ይቻላል። ዋናው ነገር ኦቨን ውስጥ ጥቅልል አድርገን በፎይል ቢያንስ ለ1 ሰዓት ተኩል ምናምን ማስቀመጥ ይገባናል። ይሄንን ጊዜ የሚወስድ የሚመስላችሁ ከሆነ 1 ሰዓት ተኩል ጊዜ አይወስድም ብዬ ነው ማስበው። እኔ ሌሎች ነገሮችን እስከምትሰሩ ክትፍትፍ አድርጋችሁ ወይ ኦቨናችሁ ውስጥ ወይ ኢንስታንት ፖታችሁ ውስጥ ካረጋችሁት ያኔ ልጆቻችሁን ስታስጠኑ፣ ቤታችሁን ስታጸዱ እሱ እንትን ብሎ ሰርቶ ይጨርስላችኋል። ከዛ እናንተ ፓስታውን አምጥታችሁ ቀቅላችሁ ማድረግ ብቻ ነው። በጣም ቆንጆ፣ በጣም ጤናማ ነው። ፓስታውን በምትፈልጉት የፓስታ አይነት መተካት ትችላላችሁ። እኔ ዛሬ ያው እንዳያችሁት አይነት ፓስታ ነው የተጠቀምኩት።
ከፈለጋችሁ እዚህ ጋር ትንሽ የጦስኝ ቅጠል ደረቁንም ፍሬሹንም እንዲሁም መጥበሻ ቅጠል ልታረጉበት ትችላላችሁ። ከዛ ውጭ ደግሞ ፓስታ ስትሰሩ የሚያጣፍጥላችሁን አይነት እንትን መጠቀም ትችላላችሁ። እንቁላል የተቀቀለ ከላይ ልታረጉ ትችላላችሁ። እንዲሁም ደግሞ ብዙ ጊዜ ፓስታ ሰው በሚወደው አሰራር ቺዝ ልታደርጉበት ትችላላችሁ። እኔ ግን ለዛሬ ከምነግራችሁ በላይ የወይኑና የስጋው ጣዕም ፓስታውን ልዩ አድርጎልኛል። ሬስቶራንት መሄድ አይጠበቅብንም። ጣሊያን ሬስቶራንት መፈለግም አያስፈልገንም። በቤታችን እንደዚህ አሳምረን ልንመገብ እንችላለን። ለልጆቻችሁም ልትመግቧቸው ትችላላችሁ። ትንንሽ ልጆች ራሱ ካሉ ስጋው ፍሬሽ እንደዚህ በደንብ እንትን ያለ ልስልስ ያለ ስለሆነ እሱን አለያይታችሁ ራሱ ልትሰጧቸው ትችላላችሁ። ስለ ጊዜያችሁ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ፣ ኮሜንት አድርጉ። መልካም ቀን በያላችሁበት።